Melat, Melat, tana şeref kalsın ameliyen ol. Melat. Vık, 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 Mama titi, zafara chibreku. Kotien atfata, wiki magbata san santa baleki, mana telangana de. Mini yara na kuno, chini sala chini yara na kano. Ama kan mula san kora. Ma, eso, adi gete mura su kaya na ti mula ono. Sara halle. Akse. Isa mina stana itaru chona akse. Kudo, arela, arela, akse, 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 arela. Ma, mai, anten, ma thala stana thme tona. Enter abi. Zınav. Kaza biyoloji, fizik, mat. Anta mı narek? Anta. Kaza var mı bir adın? Anta bunda. Mat sastara. Mat sastara. Mat sastara. Polis izliyor mu lan? Ne diyorum? Yeni Romanlar tabi kol. Soğuyor da mı sitede var Romanlar? Aman. Yeşalan. Ne soğuk onu diye amel tutuyor lan. Ne ingre amel tayi? Ne şu adam gün yanıyor mesela? Sen de polis tut. Hiçu. Aşşı. Abi kalleş. Nakla. Aşşı. Nakla. Demelak yarvarvatan min demeye dersen onu imajga var. Biliye gamer, onu kura bahalı. Mert on demeye. Ne min dino? Seyit o çubeta çudra seyden etti tayin. Lan da lakabını rasu çayşalı. Gene susan migar mı? İnkel fala şalı mı? Su konu gurya da var. İnkel fosa dayin. Andal samay tala fala. Mikabır ne der fala? Gene ni zimbiye sasu mudayu takalı rasiyle. Mene açarın donkule. Çare. Ato çarınat. Bak ekrbin, alfalık malat attak mad. Yani na gel gel otfalık alamet taç manning ya minist, ya alamet dalat, ben esan ma gel gel. Ondan he nazar teli ya oku. Ne ki öyle, ne kendin adında, memurino. Bazı ayazık akıttan kabet am kabar nazar usulüt kabat çılar. Yani da mu ne ata gavilal nur çılar. Hindi? Anta kutluk sona, metten kak alıb. Koyun izari, eli balder sunuru, mindemiyon asba ko. Tanur adam. Kendin ne taç cemro ko baka. Benim ne kadar sitede sipin kadmem tutgayım anda. İdam o, mana mı kadar? Benim ne tutgun ne kadar bina tan tetadın ya. Lemin aureya, lemanı yorum, hamis edinat. Anta benim ne tutsamalı canım? Aulim. Şey olsun. Kızarım siz saraycıyı ne görür sıraç kosik ki tamam olsun bunu. Sana hollum ne kadar amasız günah bu. Ne var? Atoz elada. Ben tamik niyetim yok hollu sıraç sakal. Zalim abrayı be masrati be tamuratı sevmeyle. Ben arar okulun adayım. Ne bu sıraç ne sarıot? İlk yavru proje taçın eşyalı da kamalı ya sevmeyle. Dağın buyunu taçı onu belli taçta ne kırar? Tırfum beyaz kızarı sen ne gayi kanı bara o tafım. Yıkamayın atoz elada. Projektun mayat biçer. Abren de mısırar taratır. Betta, betta ama sevgin adı atarım.
የጋራ ጥቅም የጋራ ስራችን ነው። እነሱ እነሱ ላይ በቃ እኔ ልጅ ሌላ ቦታ ከተራው አለ እዛም ልጅ ሆነ ይለብኝ ለዩ ካን አዲስ ነገር ካለ አሳውቃለሁ። እሺ ለድጋሚ አመሰግናለሁ። እሺ አንማ ሰላም አለ ደህና ዋል። በርግጥ አባ ማታ እኮ አምሽቶ እንደሚመጣ ነገራቸው ብሎኝ ነበር። እኔ ግን ረሳሁትና አልተናገርኩም። የኔ ጥፋት ነው። ይቅርታ። ሰማሁ በሁለታችሁ መካከል ያለው እንዲህ ነው። ሰማሁ እንዴት እንደሚያከብረኝ። አንተ ግን በርግጥ በንግግራችን ልዩነት ይኖራል፣ ግን በአስተሳሰብ አንድ ነው። የአንድ ሳንቲም ሁለት አለ፣ አንድ ገጽታ ሁለት ማን ነው የሚለው። ሚኪ ከዩኒቨርሲቲ ተመረቀ ከወጣ አራት ዓመታትን አስቆጠረ። ድፍን አራት ዓመታት። አንተ ግን ምን አደረግ? ወደ ከተማ ሄደ፣ ራስን አበላሽ። አሁን ግን ለራስ ትኩረት የምትሰጥበት ጊዜ ነው። እያዳመጥከኝ ነው አይደል? እርግጠኛ ነኝ ራስህን ለማስተካከል ዝግጁ ሚኪ። አንተ ሚኪ አባ ትንሽ እሱ እኮ ሲናገር እንደዚህ ነው። ደግሞ አሁን ደግሞ እኔ ያናግራሉ። እሺ ሚኪ ያማል እንዴ? ምን ምንድን ነው የሚያመኝ? ምን በጣም እያብዘው እኮ ነው የምትናገረው። ታቋል እንዴ? እንዴት ይለኛል እንዴ? አባባ እንዴት ነው የምትናገረው? በቃ ጭጥቄ በጊዝናቸው ጭቄ የምትለኝ ያማል ነው። አንተ ምን ሰዓት ሆኗል? ምን አትተኛለህ እንዴ? ተነስ
ቆይ ቢንተን ሲውል ለምን በቦታ አለ እንደውም ነው እሱ ስተነሳ ምን ነገር እንዴ ተጋግመው ነው እንዴ ምን ነገር ይወል አይ ምትል ቆሞ ያ ምትወደው ነው አመጥቼ አለብሳ ተነስ እሱን ነው ነው እሱን ስተነሳ እነግራለሁ አሁን ብቻ ተነስ አንተ ምን ነው እንዴ በህልም እኮ ደህንነት እንጂ ሀገር አይገዛም ተመስለኝ እኔም ደግሞ ምስሪ ወይ ፋይለፊ ነገርሽ ምን ልታገኘሽ ነው እንደውም እግረ መንገድ እሱ ለነገርሽ ነበር እኮ የመጣሁት እና ምን አለሽ አንተ ከዚህ ያስጣለው እንትጂሽ ሻንዱ ካላጂ ምን ማለት ነው ታሳቃለ ምንም ብሎ አይገጥጠኝ መሰለሽ ተቻቻለሽ አቋደኛዬ እናቺ ምን አልሽ እኔ ማስ የኔ አባት እንደዚህ አትሆንብኝ አንተን ጨንቅ ሲለኝ ጨንቅ ይለኛል ይልቀር ብዬልሽ አንቺ እኮ አታደርጊውም አይባልም እንደዛልሽው ዛሬ ትፋሽ መጣ ነገ ደግሞ ራሱ ነው የማሳጣው ይሄ ማይረባ ወይ አንቺ መቼም ይቀራት ባይም ታውቂያለሽ አይደል በቃ ልብስ ቀይሬ የመጣ በያስተኛው እሺ አቃለው አቤት ጉራ ይሁን ስማኝ ለምን ድቆይ ንገረኝ እንደውም የት ነው የምትወስደው ግን ቢይሳይ ዛሬ የምር የሆነ አክተር ነው መሰለኝ የሆነ የራሽ አክተር ነው ይካታሹ እንደውም እነቱ ልንገር የት እንደምን ካልነገርከኝ አልገም ና ታሽ ይሁን ና ታዲያ ንገረኝ የት ነው የምንሄደው በቃ አረፍ በለው አና አልታከ አና አና የኔ አይ የሶናለች አንኔ ራሴ ናት ማን ነው መታገበው ማን ያው ማን ታገበው ሰው ነው አታገበው ይልቁንስ ወገብህን አዘጋ ወልድሚክ እንደው ምን ይላል ናገበ እኮ እሱ ይሻል እሱ ይሻል እሱ ይወንድ ነው እሱን አታገቢው እኔ ነው መታገቢው ነው አምላት አራስቲ ሆነ ፍቅር አሸጥተው እሱን አታገቢው እኔ ነው መታገቢው አሃ ይሄ ደሞ ትንሽ ዜማ ልበዛበት እንዴ አረ ሆነ ቀይረው አሃ እንትን ኃይለ ገብረስላሴ ነው መብራት ኃይሌ አምስት ሺህ እና 10 ሺህ አንተ ምን አለ እንዴ እኮ ፍቅር ነው እስቲ ይሁን እኔ እንዴ ነው ቀይሬ ገብቶ አላ ይሁን ሸክሸክ ጎረድ ድቅቅ አርገ ጉርስ አርጋቸው አንዬ እኔ አንቺን በጣም እኮ ነው ማፈቅርሽ ማለት ከልጅነት ጀምሮ አንቺን ሳፈቅርሽ ነው የኖርኩት ስለ አንቺ ሳስብ መላ ሰውነቴ በደስታ ይሞላል ወይ በቃ ይሁን ይሄ ነው ኔ ማይ ብራዘር በቃ ይሄ ኃይሌ መብራት ኃይሌ ገብረስላሴ ስለዚህ ልጅ ነገር እኔ በቅቶኛል ይበቃኛል እንዴት እንደዚህ ትላለህ ልጅ እኮ ነው እኔ እንደዚህ አይነት ልጅ የለኝም ለዚህ ደግሞ ተጠያቂው አንቺ ነሽ ልቅ አድርገሽ ያሳደግሽው አንቺ ነሽ የኔ ብቻ ልጅ አደረከው እኮ የጋራ ልጃችን ነው እኔ እንደዚህ አይነት ባለጌ ልጅ የለኝም አልገባኝም ለልጃችን ጊዜ ሰጥተነው አናውቅም እኮ ይሄን አድርገን ቢሆን ኖሮ ልጃችን በዚህ ሁኔታ ባላገኘ ነው ነበር የቱ ጋር ሆኖ ልጅ እኔ እሱን ህይወት ለማስተካከል ሌት ተቀን ለፋለሁ የእናንተንም ህይወት ለማስተካከል እንደዚሁ አንቺ ግን የራስሽን ግዴታ እንኳን አልተወጣሽም ይባስ ብለሽ ደግሞ ያንን ጋጠወጥ አብረሽ አሳድገሽ እንደው የማንም ዲቃላ ከእሱ ጋር አስተሳስረሽ ነው እዚህ ሁሉ ችግር የዳረሽ ቢኒያም ደግሞ ምን አደረገ ቢኒያም ባይኖር ኖሮ ልጃችን በዚህ ሁኔታ እናገኘው ነበር አላቅ ልጄን ጋጠወጥ ያደረገው እሱ ለነገሩ ምን ነው ምን ስለመስራት አቅርበው ያውቃል
እንደ በግለም ድራሱን ከማሳመር ውጪ ተው ተው መፍረድን በልጅ ላይ አድርግ ምን እንደሚፈጠር ማል ሆነ ሐሳሙ ያቀው እኔ ስለዚህ ልጅ ምንም ማውራው ምናገር ነገር የለም አይገባኝም እንደው ያንከሻክሽኛ እና ምን ይሁን ነው የምትለው የልጅ የወደፊት ዕጣ ፈንታ አያሳስብህ ማለት ነው እንዲሁን ነው የምትለው ባክሽን አጨጭቂ ውጣልኝ ነው ልውጣልሽ ያርገ ጓዳምና ሊሆን ይችላል ኩሽና ሊሆን ይችላል ሽንኩርት ይላጡ ሊሆን ይችላል አንተም ታካል ስምደና ግባ ና አና አይዞ ዲልሞት ነው እንዴ አና አንቺ እንድናው እንድናው ተፈጠራ እንዴ ግብዳ ችግር ነው የተፈጠረው ግብዳ የምን ችግር እ ሰርጉስ የምን ሰርግ እንዴ አው አለበት እግሮቻለ የግሮቻለ ምንድነው ማለት ነው ሰርግ አለ ብሎኝ ማን እንደዚህ ያለ እሱ ነው ያው በቃ እንዴ ቢሄ ባል ነግሮ አንቺ ጋር ይመጣም ነበር ቢሄ ማሰለ በቃ አንተ ለምን አንዴ አፈንዳው በቃ ነገራት እንዴ ምንድነው ምናገራት ምንም አላልኩ እ ምንም አላልኩ አንተ ትምላል ይልሻል ቅድመት ነው እስቲ የመጣን ምንም አይደል እሱን አታገቢው ምን ነው የምታገቢው ነው አምላት አንዬ እኔ አንቺን በጣም እኮ ነው ማፈቅርሽ ማለት ከልጅነቴ ጀምሮ አንቺን ሳፈቅርሽ ነው የኖርኩት ስለ አንቺ ሳስብ መላ ሰውነቴ በደስታ ይሞላል እውነት ነው በጣም ስለፈራው ነው የነገረኝ እና አንቺ አፈቀርኳት ሴት የለች እባክሽ እኔ ነው ተቀበይ አራቱ መሸሻ ይሄኔ ነው ሰርግ አቶ መሸሻ ተቀመጥ እሺ እንዴ እንዴ እንድትሰሉና ያው ቢኒያም እንደሚታወቀው አገሩ እንደሚያቆ በጣም ጥሩ ልጅ ነው በጣም ጥሩ ልጅ ነው በጣም ከምንለው በላይ በዛ ላይ የኔ ወንድም ነው እና ሚገርመ ነገር ሁለቱ ደግሞ እንዲህ ሰው እንደውጫ ተጣውቀያል ጥብቅ ማን ይለያቸው መጨረሻ ይሆን እንግዲህ እግዚአብሔር ፍቃድ ሆነና እኛን ለወግ ለማረክ ቢኒያም የተባረከና ጥሩ ልጅ ነው እና ያው ጥሩ አርጎ ያኖራታል ብለን ተስፋ እናደርግበት ልጅ ነው እውነት ነው እውነት ነው ያው እንትን እውነት ነው በቃ ያው እግዚአብሔር ነው ፍቃዱ እና ያው እባክህ ማን ነው እባክህ እሺ በርግጥ መዋደዳቸውን አልክድም ነገር ግን ትዳር የድሜ ልክ ጉዞን የሚጠይቅ ጉዳይ ማለት ያው ቢኒያም ኩሁም ምንም እኮ የሚያስፈልገው ሰው አይደለም ሁሉም ነገር ያለው ሰው ነው የሚያስፈልገው ሰው ልጅ የሚያስፈልጋቸው ነገሮች አሉ ሰው ታዲያ ያንተ ጠገኛ ሆኖ እስከመጨረሻው ድረስ ልጅ ወልዶ የመሳም ተስፋው ይሄን ያህል ነው ማለት ነው የህይወቱን የማሻሻል ምን ያህል እህቴን ሊያኖራት ይችላል በዚህ ሁኔታ ነገ ልጅ ሲወልድ ልጁ ስራህ ምንድነው ብሎ ሲጠይቀው የሚካያስ ተላላኪ ነኝ ብሎ ሊመልስለት ነው የረባ ስራ ሳይኖረው ምን አይነት ኑሮ ሊያኖራት ይችላል እህቴ በጭራሽ አይሆንም
ከሁሉም በፊት ያልተቋረጠ የገቢ ምንጭና ቋሚ ንብረት ሊኖር ይገባል። ካህና ጋር በጋብቻ የሚኖሩበት የራሳቸው ቤት ሊኖራቸው ይገባል። አይ ማለት እውነት ነው ያው እሳው ነገርም አላሰብኩትም ነበር ግን በእውነት ትልቅ ሰው ነው የወጣ ተመስላለህ እንጂ በጣም ትልቅ ሰው ነው ያው የቤቱንም ጉዳይ ምናምን መስተካከል ነው ምርጫችን እኮ ነው ትክክል ስለዚህ ምንም ያሳስቡት ማን ነው ሊያሳስብ አይገባም ጌታ አሁን እንግዲህ የምንግባባበት ጉዳይ ላይ ደረሰን ይመስለኛል ደስ ይላል ደስ ያሰንሲ በጣም ነው እናመሰግነው ያው ፍቃዱት እንግዲህ አስደስቶና እግዚአብሔር እንዲህ እንደተቀመጡነት ንክስና ሆነ ያብታ ንክስና ሆነ ያብታ እነት በጣም ነው እናመሰግነው እና እንቀመጥ እንዴ እንቀመጥ ለለለለለ ያለ ነው እንጂ ይረበሽናል በጣም ደስ የሚል መረጃ በእውነት እኔ ነው እኔ በጣም ነው ደስ ያለኝ በእውነት እኔ በጣም ደስ ያለኝ እንደምን አደረክ እንዴ? በጣም ይቀጣን ግዴ። ያን ግን እናደርጋለን። አመሰግናለሁ። በጣም ተደንቀኝ። ቢሮ ድረስ መጣ። ምን ማይረማ አባባ? ከዛሬ ጀምሮ በቃ ከዚህ ጋር ደግሞ ስራ ጀምሮ። ከዚህ መጣ ድንገተኛ ሐሳብ ነው። ይገርማል አይደል? እንዴው ማንም አይደለም ቢኒ በቃ ይሄን ስራ አሃ ገባይ ደስ ይላል በጣም ለማለት አስቸግር ፈልጋለሁ ጠይቀኝ አንተ ልጅ እንደዚህ ተቀይረ ይያዩ በጣም ደስኛ የፈለከው ነገር ጠይቀኝ አደርግልሃለሁ በጣም ያባ ደስ ሆነ በዚህ ጉዳይ ላይ ግን የማንንም ጣልቃ ገብነት አልፈ ይሄ ነው የኔ ባህሪ እንደሆነ ታውቃለህ አቃለሁ እሺ አንተ ደስ እንዳለ ማድረግ ይችላል የፈለከው ነገር ማድረግ ይችላል እሺ ማዛ ቆመ ጨማደርኩ ዝምስል እዚች ላይ የክብር ፍርማ አጥፋለሁ ልጅ አባክ ሶርድ በቃ ፍርማ ቶዴ ቤቱን ካልናቁ አጥሩን አይነቀንቁ አለ ሲቲ ወለደና ጉድ ወለደ አንድ ነው ወንድሙ አሁን ምን ይሻለናል ምን ማድረግ ይሻላል አጀላ ምን ይሻለናል ነንኩ ግራ ይገባኝ እሱ ተናገር እንጂ አጭ አባ ዝም በይ ምን ነው የሚዘጋሽ ቆይ ምንድን ነው የሚሻልሽ አጭ ለነገሩ ለነገሯችን ማን ይሻልሽን በጊዜ መርጠሻል? ቆይ ምንድነው ይሻልሽ? አንቺ ካንቱ? አባ ነው ዝበይ እሱ ቆም ያገባይ ልጅ ነው ባሌ ነው ዝበይ አንቺ ሬሳ ምን ነው አደኩ አደኩ አጎጠጎጥኳሽ ገና ንፍሬ ልጅ እኮ ነሽ ያለ እናት እኮ አሳደኩሽ እኔ ነው ያለ እናት ያደገ እናትነት ያምረዋል አንቺ እስኪ ሰከን በይ ረጋ በይ ቢሆንስ ምን ይደረጋል? ምን አማራጭ አለን ወንድሜ? እንዳራት ለሌላም እኮ ብንድራት ብራን ባሪ የሌለው እሱም ሌላው ውርደት ነው። ውርደቱን ማከናንባይ በተከበርኩበት ሰፈር አንቱ በተባልኩበት ሰፈር ውርደቴን አከናንባይ እሺ ምን ይሻላል? ምን ይሻላል? ምን ይሻላል ነው ያልሽው አንቺ? ምን ሻሩን ማለት ያቃል
ምን ማድረግ እንዳለብኝ ነው ያለው። አንቺ ማይኮ ፋ ማይኮ ወይ አቆላመት ኩሽ እሺ ሚካያስ ሃይዱ ባው ወልደቻ ማለት ማንስሽ እዩ ማግነጢስ ዮነስ አስማት ዮነስም ነው ያለሽ ታቂያለሽ እኔ ደሙ እኮ ሳይሽ ቅድም እንዴ ካፍ የሌላት መላእክት መጣ ነው ወዴት ነው የምትሄደው ማን ነው ወዴት ነሽ ማለት ቸፍ ቻይ ማለት ከጓደኛዬ ጋር አይ ለም ከሰው ጋር መጣጣይ ማለት እዚህ ሰፈር ነው ሾይ ልጅሽ ነው አው እዚህ ሰፈር ነው በማይኪንግ እዚህ ሻብስ ንኪያ ንኪያ ትይዝካል አንዱ ንኪያ ታጭ እዚህ ያሰኝ ወዴት ነው ይስከል ይችላል ቀልዶ የማይጀምርኮ አንተ አረ አረጋጊው በቃ ወለዲን እኮ ስቀልደ ነው አንተ ሰውዬ እንዴ ባንድ ቀን እኮ ጋቢና ቡሉ ኮኮ አስከናነብሽኝ እንዴ ለገ ሁለት ሶስት ቀንማ ስትቆጥሪ እኮ በየመንገዱ አንሰውዬ ያልሽ እኮ ሀገር ምድር ሁሉ በቃ አንተ ሰውዬ ሊጠራይ ነው አረ ማንንሽ ሰምናስ ሆ ምን በጣም ቀንደኛ ነው ይቅርታ ሂድ አገል ጠይቅሽ አንደግል ጠይቅሽ ማይኪንግ ለምን እንዳገናኘ ታቀልሽ ማለት ይፈታል ለምንድን ነው ባክ እንደዚህ ሊያጣመረን ልክ እንዲህ እንዳሚር ማለት ተፈቀለ ያለው ባለት አንቺ ለኔ እኔ ላንቺ የሚለው አለ አይደል እንደ ቲምኔት አይነት ጨዋታ በቃ ልክ እንደዛው አንቺ ለኔ እኔ ላንቺ ለሌላ ለምንም አይደለም ሳስብ ወሬ በጣም ታበዛለህ ከቤተሰቤ ወይ እና መላእ ልጃል መላእ እ ዱባ እንዴ ታውቁ ወዱባ ቆርባል ዱባት በለኛ እሺ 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 የኔ ማይክል ጃክሰን እንዴ ታውቃ አውቃታለሁ ጓደኛዬ ናት እዩ ትባላለች ኧረ እባክሽ እሺ ቤት ላይ ታቋል መጀመሪያ ውረድ ጫለ አ በነጻ ብታሳይኝ ነው ምችግር አለ እኛ በገንዘብ ነው አረ በስማ ልጅ አይደለ እንዴ አይደብረ እና ልጅ ምን ነው ምን ችግር አለ በስማ ስንት ነው እሺ ወይ አንቺ ደመጨሽ ዝርዝር ደሞ ይለኝም ምን ላይ ምን ከሱ ተንቆጥቆጣለን እቺን የመሰለሽ ልጅ በዚህ ገንዘብ 30 ዘንኬ ነውሽ እሺ የት ነው ቤቷ ያው ፊት ለፊት ያለው ግቢ ግቢ እና ለዚህ ነው እንዴ ታዲያ ይመጣ ና ና ና ና እንዴ ለዚህ ነው 50 100 ብር ዲ ቆይ ትምርት ነው ወይስ ገንዘብ መንጠቅ ነው የሚያስተምሯቸው ተኩለ ይሆን አይደል
አለምን እንደ ድመት ወጥቼ ልዋጥልሽ ወይስ የዘንባባው የወርቅ ቀለበት አምጥቼ ላርግልሽ? ምን ላርግልሽ? እስቲ ቤትኛው ቋንቋ ልንገርሽ ነውስ የተሻለ ማረጥ ልስጥሽ? ከ4ና ከ5ኛ ፎቅ ያለ ፓራሹት እንዲ ልብረ ወደቀ ተበጠረቀው። አምስት ከምትል በእኛ ሀገር ባለ 4 ባለ 5 ኮንዶሚኒየም ያሻለ ዝጋ እርኩስ ይኸውልሽ እንዳስከፈውሽ አቃለ ይህ ስርዓት አለ ቀሪ ህይወቴን ከአንቺ ጋር ማሳለፍ ፈልጋለሁ። የልቤ ውስጤ ነገር ተረጁ በቃ እኔ ላገባሽ ነው ፈልገው። አንቺ ማግባት ፈልጋለሁ ማለት ያስችላል። ግን በእናትህ ዝም በል እንደውም ግባ። በቃ ላግባሽ፣ በቃ ላግባሽ፣ ግብት በቃ ላግባሽ። አግቢኝ በቃ። አንቺ ምን ነሻል? እኔ እኮ እየቀለድኩ አይደለም፣ ወይም ስታንድ አፕ ኮሜዲ ፊት ለፊት እየሰራሁ እኮ አይደለም። እኔ ልቤን እየነገርኩሽ ነው እንዴ? እሺ ካላመንሽ ቤትኛው ልማልሽ። እኔ እግዚአብሔርን፣ ማርያምን፣ ክርስቶስን፣ መድኃኒዓለም፣ ገብርኤልን፣ እንዴ ማይኪንግ ሁሉንም ይኸው እንዴ ታረጅኛ። እኔ እሺ ልሙት በቃ ልሙት ብለዋል እኮ እዩ። እንዴ በቃ ይሙት፣ ልሙት ካለ ይሙት እኮ። ምንድነው አስፈላጊ የስራ ልምድ መጠናናት ረጅም ጊዜ ልምምድ የሚያስፈልገው ጥልቅ የሆነ ግንኙነት ነው። አንቺ እስቲ እንደው ፍቀጂና ፈትኝኝ እስቲ እውነት አንቺ ይኸው እንካ ሚኮይ ይኸው ፈተና ብለሽ ፈትኝኝ እንጂ እኔ ለመፈተን ዝግጁ ነኝ። ይኸው ካሁኑ ጀምር። ካላመንሽ ማረጋገጫ ምዘና ማረጋገጫ ሄደሽ እኔን ማስፈተን ጥያቄ ማስወጣት ትችያለሽ። እኔ ለአንቺ ከአስር አስር ነው የምመልሰው። ስለ አንቺ ፍቅር ከአስር አስር ነው የምመልሰው። እውነት መኝኝ ወይ ታረጅኝ። እሺ እንደዛ ከሆነ በመጀመሪያ እኔ ፈትናለሁ። ይቻላል ፈትኝ። የምትፈልግ ነው ፈትኝ። እኔ ለማዝ ነገር ሁሉ ተገዥ መሆን አለብኝ። ሲቀጥል እኔ ተገኝ በምልብ ማንኛውም ቦታ እንድትገኝ እፈልጋለሁ። ከዛ እኔ በማንነቴ አክብረህ ማንነቴን ወደህ እኔን ገሩ ካደረግ ምናልባት ያንተ ሊሆን ይችላል። ኧረ ምን ምናልባት እንዲህ እዩዬ አጨርሽው ያዥው። ይህም ምናልባት ከአስር አስር አልኩሽ ዘጠኝ እንኳን አላመጣም። ከአስር አስር የምር እዩዬ አሁን ራሱ ልቤን ከፍተሽ ፈትኝ። ስትፈልግ ካላመሽ ላውጣ ይቅር። እንዴ በጣም እናያለን፣ እናያለን፣ በፍቅር እናያለን። እኔምሽ ተደርሽ ለምን ነዳጅ እኮ አይሽ በእውነት። እሺ ቻው፣ ቀስ እያልሽ ዳርዳሩ ለሁሉም ነገር ተጨንቀት ይችላል ነው ወይስ ነው ወይስ ብለንዳ ጨርሰው ወይስ ብለንዳ ጨርሰው ታገኛለህ እኮ ጠንቀቀ። ሚኪ ይባላል። ሚኪ ኤምአይሲኪ ሚኮ እንዴ በጣም ትመስላለህ። እኔ እንደውም ነገር ከሱ አንድ መስለኝ ጉሯን ይህ የራሷን በጣም የምትወጣጠረው ነገር አለ። ጉሯን የሚያስጠላኝ እንጂ ታገኛለህ።
ሳትሰላስለው አዎ ልክ ነህ። አንተ ራስን ስጠይቀው ማለት ያው እኔና አንተ ልንገምተው ምን እንችለው ነገር የሷ የመጨረሻ መጥፎ ነገር ማለት መጥፎ ነው። እሷ መጀመሪያ አንተ ቤቷ ድረስ ትጠራለች። እዛ በኋላ አንተ ነው እንጂ ያው እንደለመድከው ልብስ ነው አልከ አልጋ ላይ ራቆትን ትተኛለህ። ከዛ እሷ ፖሊስ ትጠራና ልብስ ይጠፋ ድረስ ታስከፈክሻለች። ማን የሚከተከው እኔ የማይስ ሚኪ ላይን ኮሪኛ አንተ ስለማታውቀኝ ነው ነብር ነኝ። ቆይ እንዴ ውሻ አላት? እኔ ውሻም አይጥም እኔ ነፍሳትም የቤታቸው እንዳለ አላውቅም። ግለም ታይ ያው አልባት ካንዳት ይሄ ዝም ይላል ዝም ብለህ ማር ማይ ብራዘር አታስጨንቀኝ። ኦ ማይ ኪንግ እያስፈራራኝ ነው ወይስ እኔ እየረዳኝ ነው? ይሄ እኔ ሆዴ ባርባር እንጂ እያመጫበት ነው አይመስልም። ቼ ብትቀጠቀጥ ወይ ብትመካከስ ነው ባይሆን ውሻ ያበደ እንደሆን ጸልይ። እሱ ድክ እንደሱ ምን እያበረታተው ነው? ማበረታታትና ማስፈራራት የተምታታብህ መሰል እየቀለድክብኝ ነው አይደል? ውሻ ብሎ ማበረታታት የለም ታውቃለህ። ውሻ እንደምታል ይወልደረድ አንተን ፈተና አለፍክ ማለት በቃ ራስን ለፈተና አዘጋጅታል ማለት ነው። በዛ ላይ በራስህ መተማመን መንፈስ ጠንካራ ነው ማለት ነው። በቃ እንደ ከዚህ በላይ ምን ያስፈልጋል? ሂድ አንተ እኮ በጣም ቆንጆ ነህ። በዛ ላይ ዛሬ በጣም ነው ስለሱቶ አንተ ብቻ ሽክ ብለህ ቂቅ ብለህ ምርጥ ኮረልማ መስለህ ሂድ በላይ እኔ አኮራሃለሁ። በዚህ አሳፍሬ አላውቅም በትምህርት እንጂ በዚህ አሳፍሬ አላውቅም። እዚህ እኮ ነው የምታኮራ። የኔ ወንድም እኔ እኮ አንተ ከንፌ የሌለ መልአክ እኮ ነህ። ምናባት ይላድርክ በጣም ነው ደስ የምትል ክምቤሌ ነው ግሪስ ኤንጀል ብያለሁ። ከዚህ በኋላ ወንድም ከአንተ በኋላ ይቀ በቃ ወንድም ያትበለኝ እኔ አንተ ወንድም አደለ እኮ ጠላት ሂድ ተኛ ተጋደል እያልኩ እኔ ጠላት ነኝ። ማህሌት ቆመን ሳናድር ለቤተክርስቲያን ሄደ ጀመረ ጉባኤ እንዲህ አይነት ነገር ወላ እንዴው አፋ
አሳዝኖኝ እንጂ ታሳዝነኛለህ። እንዴ ዘፈኑ ለልጋ ብዛት ታሳዝነኝ። የኔ ዱርዬ ሴሰኛ እንዴ አንተማሳ እስቲ እቺን እንኳን ለመጣር ያዛት ማ እኔና አሷ እሱና እኔ አረቀ ልጅ እንዴው ቆይ ምን ልታደርጊ ነው? ቆይ ታይሽ አረባክሽ ባክሽ ተይስኪ ለማን ብዬ ነው ምቶ የማይረባ መሆኑንማ ሳይያለሁ። ገባኝ ገባኝ። በቃ ስለሱ አትንገረኝ አልፈልግም። እንዴ እሺ በቃ ወይኔ ትጋባኩ ነው የሚገርም። በቃ አልፈልግም አትንገረኝ። ይኸውልህ ሰው ጭብጥ የበላሱ እንኳን እንዴ አይጠገሙም። እሺ ሰሞ ስለሱ አትንገረኝ አልፈልግም። እንዴ ሌላው ሪል ታጣ እንዴ ሰው ንፍት ይላል ንፍት ወንድ ልጅ ነው በኋላ በል ፍቅር ውስጥ እንዳይገባ። ለምን ተፖስት አይገባም? እኔ ማለት ነው ጨቀጨቁ ፈልግ ይቆር እንዴ እንዴ ትሆናል እንኪ በቃ አትንገረኝ። ምን ሆነ ነው ያማል እንዴ? ደወለች ታዲያ ትደውላ ምንድነው አምደው ታዲያ አንሳው አይኔ ሻሩ ካንሶ ማለት ከዚህ ምን ደውላ ቆይ እንዴ እኔ እኮ ገርመኝ ነው እንዴ ደወለች። ሄሎ ወይ እኔ ያውልህ እንዴት ነህ? ደናኒ እኔ የልብ ምትቆ በቃ ልክ እንዳንቻ ብቻ ቀጥላለች እንደው ምን ልሆንልሽ ምገልስ ምንዶ ይገርምሽ 6 ኪሎ ነኝ 6 ኪሎ አንም ቆዛው ነኝ 6 ኪሎ መከታተል 6 ኪሎ እኮ ነኝ 6 ኪሎ ይገርምሽ አንቺ ቃስ ያደግንበት ቤት እኮ ነው ቃስ አመጣው አሁን መጣው ኦልሞስት ቶፕ ቱሚኒ እሺ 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 አቡል አረ መጣው ያው መካውሽ በቃ ደረሰ ምንም ያማሽ ቻው ሂድ ስራችን እሱ ነው ስማ ታረም ችግር አለው? ኖ ኖ ኖ እኔ ቲሞ ነው የምፈልገው። አንተ ከስተል ነበር ይላቆ እዚህም ቆማ ዘው ይችላል አላችሁ? ኦ እዚህ ትልቁ ነው መጀመሪያ ለምን ጠይቃለሁ ሄድና ታሽ ነብራ ራሳ ታሽ አመጣ አረጋግጥ ነው አንቺ አሳዝነሽ ከደኝ በጣም ደስ ይላል ይለኛል። እንዴ እየሰርሽ ነው ይሄ? ማይ ብራዘር ፉድ ስገረፍ ስለጠለጥልኝ እንደ ጩጪ እንደ ህፃናት ልክኝ ታዲያ አቃ ግዛ ብላ ላከችኛ። ከ18 ማን ነው ተሻሽሎ ከአንድ በታቸው ምን አማራጭ አለኝ ታዲያ? ገና ምን አይተ ታኝና አውራጅ ነው መጣው አሁን አባባ ጋር ይሄ ወይ ትክስ የገባችሁ ቢሉ በቃ ከፈለክ ያቋረጠውን ትምህርት ይጀምር ነው በለው የፈለከውን በለው በቃ ቻው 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 ወይዬ ማዬ ተመለሰ እንዳደክምብኝ ብዬ እኮ ነው እና እንዲደክ ምን እሺ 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 በቃ እሺ ምን የነብራ ራስ ለምትሆኛለሽ እሺ በቃ እሺ አዎ ባልተመቸሽ ምን ላይ ይዘሽ መጣሽ? ቀይርስ የተሸጠ ቃይ መጣሽ ነው ባይ እ የተሸጠ ቃይ መጣሽ እንዴ
የተሸጠ ቀይ ምርት ለምን? 18ኛው ላይ ነው እንዳያዳሽው 21ኛው ገብ ተናለሁ። አንተ ምንድን ነው 18 19 ያልክ ሰው ትቆጥርብኛለህ? እንዴ ቀይርልኝ ያልኩ አባቴ በጀት ዘግ በጀት በእናትህ እኔ እነሱ የተደበሩብኝ በቃኝ። ብር የለህም? ብር ከሌለ ምስት አረ እኔ እቴ ማጥቻለሁ። እንዲህ ምን ነሽ አለኝ። ይቀይርና ቀይርልኝ ምን ልቀይረው? እሺ ምን ሰውዬ፣ ምን ሆነህ ነው የምትመላለስብኝ? ይኸውልሽ በቃ አውቃለሁ፣ ቤትህን እንደ ቤተ ክርስቲያን ተመላለስኩበት። አሱቀ አዎ፣ በጣም ተመላለስሽብኝ አባቴ። አታስቸግሪኝ እየመጣሽ። አረ የስራ ቦታ እኮ እንዴ? ስራ አይደለም ለስራ አይደለም። እና እኔ ዳንስ ቤት አልኩ እንዴ? ሽዋም ታውሽ ሁለት ማን ነው ሁለት እሺ ጋር እኮ በቃ እንዴ አባቴ፣ የፈረስ ድግስ አለብሽ እንዴ? ተመላለስ ደሞ ሆነ አበዛሽ። አረ ዶልፊንም በላቸው እነዘን አምጣው በእናትህ። የእሳቸውን ሴት ልጅ ሜላት እንዳቃታለን። ያ ልጅ ከእሷ ጋር ያለው ግንኙነት ምንድን ነው? ሜላት እሱ ምን ሊነግር ይችላል? አቶ የሚገርም ልጅ እኮ ከልጄ ጋር ግንኙነት ነበር። አንድ ፍሬ ልጅ እኮ ነች፣ ገና 11 ያክል ተማሪ ምንም አታለች። ይባስ ብሎ ደግሞ ግንኙነት ከጀመሩ ራሱ ቆይቷል። ይባስ ብሎ የድፍረቱ ድፍረት መኖሪያ ቤት ድረስ መጡ። አስፈራርቶን አስገድዶ እኮ አብሯታል። በልጄ ህይወት እኮ ነው የተጫወቷት። ላይ ምን ማድረግ እንዳለብኝ መላችሁ እንቅ ብሎኛል። በቃ ትምህርቷን እንኳን በአግባቡ መከታተል አልቻለች። ምን ያህል ተጎዳች እኔ ነኝ የማውቅ። ልጅን አደብ ልታስይዘው ይገባል። ቅርታ አባባ፣ እሱ የሚልህን ከመስማት በፊት የምጠይቃቸው ጥያቄ አለ። ምንድን ነው? አቶ ዘላለም ልጅ አይነ ስውር ናት? ምን ምንድን ነው የምትለው? ልጅ አይደለችም። እሺ ዲዳስ ናት? ለምን ሰዓት አይኖርም? ጥያቄ ነው። አይደለችም አልኩ እኮ ታውቃት አይደል? እሺ አባ፣ ዲዳም አይነ ስውርም ካልሆነች ሚኪ ይዟት ሊደፍራት ሲገባ መጮህ አትችልም ነበር? ድረሱልኝ ማለት አትችልም ነበር? ግዴለም አቶ ዘላለም፣ ነገሩ የሆነው በሁለቱም መልካም ፈቃደኝነት ላይ ተመስረተ። ደግሞ አንተ ምንም አታውቅም የምትላት ልጅ ከስንት ወንድ ጋር እንደምትንዘላዘል ብነግር የሁለት ደነግጣል። እኔ እንድትሳቀቅ ወይም እንድትሸማቀቅ ፈልጌ አይደለም፣ ግን የማይሆን ነገር ይዘህ መጥተህ ራስን ባታዋርድ ጥሩ። ደግሞ አባባ በጣም የተከበረ ሰው፣ እንደዚህ አይነት የማይረባ ነገር ይዘህ መጥተህ ራስን አታዋርድ። አባባ አይደለም ለአንተ ለስንት ሰው የሚተርፍ ሰው ነው። ሌላ የምትፈልገው ነገር ካለ በግልጽ ተናገር። እንደዚህ የማይረባ ነገር ይዘህ መጥተህ ራስን ባታቀል ደስ ይለኝ። በቃ ሜዳ ለ ቤትን ግን በደንብ ይወሽ።
አቶ ዘላለም መጥቶ ለአባ ስላንተ እየነገሩት ነው። እና ምን አገበልታይ? እግሬ ሊቆረጥ ደርሷል። በጣም ትንሽ ከፍ ኦ ነገሩ ወቀው ብዬ እንጂ ልክልካቸው ነገር ይመልሻቸዋል። ማን ልክልካቸው ሰጣቸው? እኔ ትንሽ ግን ቆርጣ የተነሳችሁ እግሬ ልትቆርጠው ግን ማለት ነው። ወይኔ ወይ እቺ ልጅ በጣም አለስናት እንዳትዋትሽ። በእግሬ ቀና ሰው ነው እንዲያደረገው ግን አልተቀለጠ። ዛሬ እግር ነው የቆረጠች፣ ነገ ደግሞ አንገትን ቆርጣ ስብርብር ብለህ እዚህ ትመጣለህ። ቀልድ፣ በጣም ቀልድ ተጫወት። እኔ እዚህ ግንጥንጥሩ የወጣ ሀገር መስሏል እግሬ። አንተ ቀልድ። ይህ ጓጉላላኪዋ የቱ እግር? ምን እግር አለ? ለስንት ነገር የምትጠበቅ ልጅ እንደዚህ አድርጋ ልካክ ማክዝናል። የተሰባበረ እግር። እሺ ችግር የለውም። እኔ እንደ ፑዚ ቢግ የምግብ ገጣጥም ይሄድበታለሁ። አንተ ዝም ብለሽ ነው። ለስንት ነገር ስትጠበቅ የነበርክ ልጅ እንደዚህ ኩርትምትም ብለህ ትመጣለህ። በግሬ ቀና ሰው በግሬ ቀንታ ነው። ይሄ እግሬ ባይኖርስ ጅጎቹ ጋር እንዴት ሄዳለሁ? ሰርች መበላበት ገ ያ ወይስ ሌላ ሰው እንዲያሽ ፈልጋለህ? ኧረ በእናትህ ወይኔ! አንተ መወልድ ነው የመሰለኝ እንጂ የምታሻል መሰለኝ ምግብ ቶ አልፈልግም። በቃ ቶ አትሽ ግን ነው ልቀልድብኝ ነው። የምናሻሽልበት መንገድ ከእናንተ ተጠብቃለሁ። ምክንያቱም የሂሳብ ሰራተኛ እንዳሳየን ሁሉ ቻርቱ በጣም በጣም ኪሳራ ላይ ነው። ስለዚህ የወደቀውን ድርጅታችን ማንሳት የግድ እና እኛ ሁላችንም ተባብረን ድርጅታችን ካላነሳ እድገት አይኖርም። ቢኒያም ምንድን ነው? ምንድን ነው? ግርታ አባ ይቅርታ። አሁን ከእያንዳንዱ ስለሰበብ እንደዚህ ቢሆን ወይኔ እዩ አላውቀኝም ማለት ነው። እንዴው ምን ደማለ ታውቂያለሽ? ሰፈሩ ድረስ ይሄዳለሁ። ቤቱን ፈልጌ ያገኝና ምን ደማለ ግን ያውቃለሁ። አረን ዛሬስ አዩ ቆይስ ካውን ድረስ የት ነበርክ? ስልክ ለምንድን ነው የማይሰራው እንዴ? ቢያንስ 824 ስታይ መልስ አደውልልኝ። ምን አይነት ንቀት ነው? ለነገሩ ገብቶኛል። ይሄ ወዳኛለች ምናምን ብለህ አስበህ ነው አይደል እንደዚህ የምትሆነው? ወይኔ እዩ አታውቀኝም ማለት ነው። አንድ ነገር ልንገርህ፣ አልወደድኩህም።
ደግሞ ማሉድ እንዴም ወደ በጣበት ሄድልኝ ላይ ካልፈልግም ሄድ በቃ አው ጥርግበን ሄድ አው ሄድ ሰማ ከሆነ አሁንም ልብ አርገ በየትኛው በምንም ምክንያት አይሆንም ብያለሁ አይሆን አጎቴ እምትለው ምንም ሊገባኝ አልቻለም እንዴት ነው የማይገባ አንተ እኮ ስለዚህ ልጅ ምንም የምታውቀው ነገር ስለሌለ እኮ ይሄ እርባና ቢስ ቀሚስ አዳኝ አጎቴ ምን አልባት ሚኪን ይሆናል ቢኒያም ግን በጣም አላፊነት የሚሰማው ሰው ያው ናቸው ሁለቱም አንድ ነው ይሄ ሲሆን የዛኛው ጓደኛ አይደል ምን ይለያል ኢኒያም በጣም አራፊነት የሚሰማው ልጅ ነው በዛ ላይ አንናም በደንብ እንደሚንከባከባ ቃሉ ሰጥቶኛል ደሞ አጎቴ በጣም ነው የሚወደው እንዴት አድርጌ ማስረዳት እንዳለብኝ ነው እኔ እንደ አባቱ ማስጨነቀኝ መስላል ይኸውልህ በመናገርና የተናገሩትን በመኖር መካከል ብዙ ልዩነት አለ አንናም ይሁን ሜላስ ደሞ ልጆቼ ናቸው ለፍቻ ያሳደኳቸው ልጆቼ የሁለቱም ህይወት ሲባላሽ ዝም ብዬ የማይሰው አይደለም ሜላት ምን አይነት ችግር ከዚህ በፊት እንደደረሰባት ታውቃለህ አይደል እስካሁን ጋር ነገሮችን በአግባቡ መከታተል አልቻለችም ትምርቷን ለመከታተል ተስኗታል ምን አድርግ ነው የምትለኝ ከዚህ በላይ ምንም ቢሆን ደግሞ አባታቸው ነው እሱ እንዳትረሳ አውቃለሁ አጎቴ ግን እነሱ ጥልቅ ፍቅር ላይ ናቸው በዛ ላይ የሰርጉንም ጉዳይ ጨርሰውታል ምንም አድርግ እንችላለን ወይ ምንም ይሁን ምን ተናግሬያለሁ ካሁን በኋላ በፍጹም አይሆንም ብያለሁ አይሆንም ሌላ ነገር ውስጥ እንዳትገቡ አይደለም ይሄንን ነገርማ በደንብ መፍታት አለብን በጊዜ ሜሊ እንዴት ነሽ ደህና ነኝ እንዴት ነሽ የኔ ቅመም ቆይ እዚህ ምን ትሰሪያለሽ አንቺን ፈልጌ ነው የመጣሁት እሺ እዚህ መሆኔን በምን አወቅሽ ሜሊ ቆይ ሁሉም ሰላም ናቸው የተፈጠረ ችግር አለ? አቤትማ ደህና ናቸው ሚኪ ልታገቢ እንደሆነ ሰማሁ ሚኪን? አዎ ግን መጀመሪያ ማወቅ ያለብሽ ነገር አለ ማወቅ ያለብሽ? ምንድን ነው እሱ? አንቺ ምንድነው? ምን ፈልግ? ምን ፈልጋለሁ? አንቺ ነው ጉድኛትን ምን ይያልሽ እንደሆነ አልገባኝ። የጉድኛትን ምናምን አትበለኝ። ሂድና ዛዶሮ ማነቅ ያመፈልግ ይችላል አጥንት። እሺ ምን ሆነሽ ነው? ምን አይነት ሰው ነህ ግን? ደሞ ለመካድም ትሞክራለህ? እንዴ ሌላ ነገር ሆነ ታዲያ? ነው ወይስ ፎቶም ልትክድ ነው? ዝምበል ይኸውልሽ የጎርሚያ ማን እዩይ አንተ ማመኔ ብቻ ነው የሚያነኝኝ እመኝኝ በሷ አታስቢ እንደምታስቢ የሆነ ነገር አይደለም በእውነት የምታየው ነገር ሁሉ እንደምታስቢ የሆነ ነገር አይደለም ሰማለ እዚህ ቤት አይደለም እዚህ ሰፈር ድጋሚ ድርሽ እንዳትል ላይ ካልፈልግም Thank you.
ሄሎ አብርሽ። ሄሎ ቢኒያም እንዴት ነህ? ደህና ነኝ አብርሽ። አሁኑኑ ቤት መምጣት ይኖርብሃል ቢኒያም። ምን ነው አብርሽ በሰላም ነው? እሱን ቤት ስመጣ እንነጋገራለን። እሺ። ነባሽ ብለሽ የነገርሻት አንተ ውሻ ደግሞ አታፍርም? እዚህ ድረስ ስትመጣ ቆይ እኔ እንዴት ብትንቀኝ ነው? የኔን ህይወት አበላሽተህ ከሌላ ሴት ጋር ለምን እየቀጨበ ስለምትኖር መስሎ ነበር? ተናገራ። አንድ ነገር ንገርሽ፣ የሚኪ ትዳር ይፈርሳል ብለሽ ከሆነ በጣም ሳስተሻል። ውሻ ነሽ። እሺ እርካሽ። ልክ ነኝ አይደለም? አስሬ ጋብቻዬ ትዳሬ ምናምን ጋብቻህን ብላው ስፈልግ። እሺ ቆይ እኔ እንዴት ብትንቀኝ? በይ ሌላ ወሬ አያስፈልግም፣ ልቀቀኝ። ሰሚኛለህ? የት ዳር የሞት አፋፍ ላይ እንዳሉ ብለሽ ጸልይ። እስከ ዛሬ አቀፈሽ ጃንቀሻል። እናያለን፣ እሱ እናያለን። ቁጫጭ ደግሞ ከሞት አይጥ የተሻለ ነገር የማድርገው አቅም የሌለህ ነህ። እሺ ማትረባ። እናያለን። ና ድብድበኛ፣ ያ ክብረ ቢስ አጭበርባሪ ጓደኛ በልጄ ላይ ያደረሰባትን ስቃይ ከማየት ውጪ ለአንድ አባት ምን የሚከብደው ነገር ያለ ይመስላል? ንገረኛ። ይህንን ጓደኛህን ግን እኔ ነው ያድርገኝ፣ ህይወቱን ነው የማመሰቃቀል። አቶ ዘላለም ተው እንጂ ቢኒያም፣ ንግግራቸውን ለተግባራት ቀይ። ለምንድን ነው ቆይ በውሸት ቢከሱ? ምኑን አሰቱ? እናንተ ሰዎች ከእኔ ቤት ምን ቀራችሁ? ሌሎች ሰዎች አለቁባችሁ ብላችሁ እኔ ቤት መጣችሁ። እኔን እንደፈለግክ ልትከሰኝ ትችላለህ፣ ሚኪን ግን ምንም መናገር አትችል። ራሱን እኮ የሚኪ ቃል አቀባይ አፈቀላ አቃርጎ ነው የሚቆጠው። ምን አይነት ክብረ ቢስ ወራዶች ናችሁ ግን? ስለ ስርዓት ያዙ። ምን ልትሆን ነው? ምን ልትሆን ንገረኛ። ምን ነው አንተ ክብረ ቢስ ጋጠወጥ እንዴ? ማሽራባ፣ ሁለታችሁም ያው ናችሁ። እስኪ ንገረ፣ ያንተ የሆነ ነገር ምን አለ? ምን አለ? ምንም ምንድነ ነገር ተቀለ። አንተ ራሱ የራሳይ ውጣልኝ። ትንታ ዳርችን ሰማታ ውጣ። ግን በጣም ይገርም ግን ብለህ ብለህ ሀና ሚዲያ አስቀየምከን። አሁን ይህ ተገቢ ነው? አሁን ቢ አንድ ምገባል ቃል ቢሎ እጅ ሰርፍ በተባለችበት ቀንና ደቂቃ ሰዓት ታገባታል። እርሽና ሁታልስ ሚች አሌ የኔን ያላሰልኩ በፍጹም አይታሰብ። ለምን? ምክንያቱም አንዴ የኔን ስብና የሚጎዳ ነገር ስለተናገረች። ምን አይነት ወፍ ዘራሽ ወሬ ነው የምታወራው? ወፍ ዘራሽ ወሬ ትርጉም የሌለው ወሬ አይደለም። ደግሞ አና የምታናገረችው እንዳለ በጠቅላላ እውነት ነው። እሺ እኔ የኔ የምለው ነገር ምን አለ? የምሰራውን ስራ አንተ ልጅ እዚህ ቤት እንኳን ምኖሩ አንተ ስላለህ ሰዎች እኔን በሌለት ወደሚያውቅ ቦታ እንዴት እያሰብክ ነው? እኔ እናንተ ማለት እኮ እንኳን አይደለም ሰርጋችሁ፣ ሞታችሁ በአንድ ቀን ይሆናል ብዬ ማሰብ ነው። እንዴት ነው ነገሩ? አንተ ያደረግልኝ ነገር አይደለም አንቺ ከፍዬ ቁጥር ቢኒያም እኔ ጋር መጥቶ ነበር። በገዛ ፈቃዴ ስራዬን ትቻለሁ ብሎኛል። ስለዚህ ማንነቴን ራሴን ፈልጌ ማግኘት አለብኝ። ያው ጊዜው ደርሶ ነበር። የሆነ ሆኖ ደግሞ በአንተ ላይ ትልቅ ሸክም በቃ
ትሰሙኛላችሁ? ዛሬ ግን ይሁን ትቶላችሁ ትቶራሱ ይሄ ይሄ ነበር አንደሳ My king!
ደስተኛ ሲሆን ቤተሰባችን በጠቅላላ ደስተኛ ነው። በመጨረሻ ሁላችንም ደስተኛ ነው። ይገርምሽ ዶክተር፣ ከዚህ በኋላ በሞት ራሱ አይቆጭም። ለምን እንደዚህ ትናገራለህ? የዚህ ሁሉ ደስታ ምክንያት እግዚአብሔር ታምር ሊያደርግ እንደሚችል አታምንም? አምናለሁ በእግዚአብሔር ላይ ማምንም ጠርጥሬ ነው። ነገር ግን በዚህም ላይ የተነሳ ድጋሚ ለመኖር ነው። ይህ ማለት እኮ ድጋሚ ሞትን መሸሽ ልጀምር ነው ማለት ነው። እንዴ ቢኒያም ስለዳለ ይሄ ከነ ጓደኛዬ አብረን ስለነበርሽ በጣም አመሰግናለሁ። ዝም ብለህ አዳምጠኝ፣ አታስጮኝ፣ አዳምጠኝ።
ወይኔ ይኸውልህ ስትፈልግ በኢሚሲም ልቀቀው እሱ እኔ ነኝ እንትን አይለኝም በጋዜጣ በሚዲያ ከፈለግ አንድ ሚሊዮን ነው ወንድሜ ነው ወንድሜ ማለት ደራደ ነገርኩ በቃ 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 እንትን ማንም ሰው ዶክተር አክሊሉ ደግሞ እኮ ኢንኬጅ ለመያዝ ጥያቄ አቀርቧል። ግን ምን ዋጋ አለው? ዛሬ እንደረባለሁ። የምን? ያ ዛሬ አውስትራሊያ ይሄዳል እና ለወራ ተክሊቆ ያለ ነገር ግን ቢኒያም ቶሎ ደግሞ ተገኝቶ ካልተቀየረለት የቢኒያም መቆየት አጠራጣሪ ነው። የቢኒያም ደም ካልተቀየረ ቢኒያም በዚህ ጉዳይ ልናጠፋ እንችላለን። ያናክል ማስፈልጊ ከሆነ ዶክተር ኤልሳና ዶክተር መናኮ አሉ አናግሪያቸው ችግር የለውም ብለውኛል። እንጂ አዎ እንደዚህ ቃል መሰለኝ ነበር። ዋ በጣም አስተዋይ ዶክተር ነሽ አይደል? ያ በጣም ደስ ይላልሽ።
አታስቢ ማለት ነው። ያሳየው ሰደዝ ካርገ አንኩ ያብራ ደግሞ ፊኛ እንዳረግበት አለ እዚህ ጋር ዩኒቨርሲቲ ምናምን ነው ከላሳይሽ ፊኛ ይሽ ይችላል።
Thank you.